ማንም ሰው ከናቱ ሆድ ስኬት ይዞ የሚወጣ የለም። ምናልባት በጣም ስኬታማ ከሆኑ በገንዘብም በእውቀትም ከተሟላ ቤተሰብ ላይ የሚወጣ ሰው በህይወት ውስጥ የሆነ ጊዜ የሆነ ነገር ያጋጥሟል። ያ ሰው ከሀብታም ቤተሰብ ስለተወለደ ወይም ከተማረ ቤተሰብ ስለተወለደ ተማረ ወይም ስኬታማ ሆነ ማለት አይደለም። ስኬት በራስሽ የምታመጪው ነገር ነው። ሁሉም ሰው ከታች ነው የሚነሳው። ከታች ስትነሺ ግን ሁሉ ጊዜም ከባድ ነው። ስትነሺ ሁሉ ነገር ይከብዳል። በተለይ ደግሞ ያለሽን የተሰጠሽን አውቀሽ የምትነሺ ከሆነ ነገሮች በጣም ከባድ ነው የሚሆኑት። ምክንያቱም የሚመለከቱሽ ሰዎች፣ በዙሪያሽ ያሉ ሰዎች አንቺ እንደምትሰሪው በጣም ስለሚያረጋግጡ የመነሻሽን ኃይል እጅግ በጣም ያበረክቱብሻል። ከሁሉ በላይ ደግሞ ሰይጣን የተሰጠሽን ጸጋ ከአንቺ በላይ ሁሉ ያውቀዋል እና እንዳትነሺ መከራ ይደራረብብሻል። ይህ ደግሞ በሁሉም ህግ ላይ በሁሉም በዓለማችን በምናያቸው ነገሮች ላይ ያለ ህግ ነው። ለምሳሌ አንድ መንኮራኩር ሊነሳ ቢፈልግ ከመነሳቱ በፊት እጅግ በጣም ብዙ ጩኸትና እሳት አለ፣ ጭስ አለ። እዛ የመንኮራኩር ከሚነሳበት 200-300 ሜትር ርቀሽ እንኳን በጣም የሚረብሽ ኃይል ነው ያለው። ያ መንኮራኩር ቆሞ ብታዩ እጅግ በጣም ግዙፍ ነው። ያንን ሁሉ ኃይል ጨርሶ እና ያ ሁሉ ድምፅ ወጥቶ ግን ወደ ላይ አንዴ ከተተኮሰ በኋላ እና ወደ ሰማይ እየዘለቀ በሄደ ቁጥር እላዩ ላይ የለበሰውን ያን ሁሉ ብረት እየጣለ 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 ይሄዳል። በመጨረሻ በጣም የተወሰነች ነገር ናት ጠፈር ላይ ሄዳ ብዙ መረጃዎችን የምታስተላልፍልን። መነሻው ላይ ሁሉ ነገር ይከብዳል። እነዛን ነገሮች እየጣልሽ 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 ስትሄጂ ነው መጨረሻ ላይ በነፃነት መብረር የምትችይው። ስለዚህ ስትነሺ ያሉ መከራዎች፣ ስትነሺ ያሉት የምትጨርሻቸው ኢነርጂዎች ወደ ላይ ከፍ ብለሽ ለምትበሪበት ነገር መነሻሽ ነው። ልትወጃቸው ይገባል። እነዛ ቻሌንጆች እንዳለ በከፍታሽ ቁጥር እየቀነሱ የሚመጡ ናቸው። ሰዎች ይህንን ነገር ልብ ብለው አያስቡትም። ስኬታማ የሆኑ ሰዎችን ስታያቸው መነሻቸውን ያን ሁሉ ኮተት አራክፈው መብረር እንደቻሉ ልብ ብሎ የሚያስብ ሰው የለም። ከዛ በላይ ግን እኔ በጣም የሚደንቀኝ አስትሮናት ወደ ጠፈር ከመሄዳቸው በፊት ምድር ላይ እያሉ ልምምድ ያደርጋሉ። ለምሳሌ ማርስ ላይ ከሆነ የሚሄዱት ማርስ ላይ መልበስ ያለባቸውን ልብስ ይመርጣሉ። እዛ መመገብ ያለባቸውን ምግብ ይመርጣሉ። እዛች መንኮራኩር ውስጥ እንዴት እንደሚቆዩ ቤት የቱ ጋር እንደሚንቀሳቀሱ ሁሉን ነገር ምድር ላይ ነው ፕራክቲስ የሚያደርጉት፣ ይለማመዱታል። እኛም ስኬታማ ከመሆናችን በፊት ስኬትን መጀመሪያ መለማመድ አለብሽ። ስኬታማ ከሆንሽ በአጋጣሚ የሚመጣ ስኬት በአጋጣሚ ነው የሚሄደው። ለዚህ ነው ብዙ ሰዎች ሎተሪ ይደርሳቸውና ከተወሰነ ጊዜ በኋላ ተመልሰው ወደ ቀድሞ ሁኔታቸው ላይ ይገኛል። ምክንያቱም አልተዘጋጁም፣ ራሳቸውን አላዘጋጁም፣ ልምምድ አላደረጉም፣ የላቸውም። አንዳንድ ሰዎች ደግሞ ጧት ማታ ይለፋሉ ስኬታማ ለመሆን። ከዛ ስኬቱ ደግሞ ሲመጣ በአጋጣሚ የመጣ ስኬት አይደለም፣ ለፍተው የመጣ ነው። ነገር ግን የስኬትን ህይወት እዚሁ ስላልተለማመዱት እዛ ጋር ይደርሱና ይሁን ይሁን ይላሉ። ገንዘባቸውን እንዲሁ በትነው ይጨርሳሉ። ስለዚህ ሁለቱንም አመጣጥነሽ ነው መሄድ ያለብሽ። ለስኬት ስትነሺ መጀመሪያ ስኬቱ ከመምጣቱ በፊት የዛን የስኬታማ ህይወት ኑሮ መኖር መቻል አለብሽ። በአይምሮሽ ውስጥ ስትነሺ፣ ስትቀመጪ፣ ስትሄጂ ያን ሁሉ ፕራክቲስ ካረግሽው እያደር ያ ነገር እየተቀየረ ሲመጣ አንቺ ኦልሬዲ ሲስተም ውስጥ ገብተሻል። ምንም የሚባረቅብሽ ነገር አይኖርም። እዩኝ እዩኝ አትይም። ለሰዎች የተረጋጋ ነገር አለሽ። ሌላው ነገር ለአንቺ የምጨምርልሽ መነሻሽ ላይ ዝቅ ባለ ሁኔታ ላይ ካለሽ ወይም ታች ላይ ካለሽ ስትነሺ ብዙ ቅያሶች፣ ብዙ አደጋዎች፣ ብዙ ነገሮች ይመጡብሻል። እነዚያ ነገሮች አያስደንግጡሽ። ከፍ ባልሽ ቁጥር ልክ እንደ መንኮራኩሩ እየቀለለ ነው የሚመጣው ነገሮች። በዓለማችን በአይሮፕላን አደጋ ከሚደርሰው በላይ በመኪና አደጋ የሚደርሰው ቁጥር እጅግ በጣም ከፍተኛ ነው። ችግር ያለው ዝቅ ስትይ ነው። ችግር ያለው ምድር ላይ ነው። ከፍታ በጨመርሽ ቁጥር ችግር ይቀንሳል።
ስለዚህ መነሻሽን ካወቅሽ መድረሻሽን ከመረጥሽውና ታርጌት ካደረግሽው እዚህ ጋር የምታወጪው ኢነርጂ እዛ ጋር የሚጠቅምሽ ነው። እዚህ ጋር በመታወጪው ኢነርጂ ውስጥ ደግሞ እዛ ጋር የምትደርሽበትን ቦታዎች ካሁኑ እኩል እያካሄድሽ ነው መሄድ ያለብሽ። ልክ እንደ አስትሮናቶች እንደሚበሩ ያውቃሉ፣ እንደሚሄዱ ያውቃሉ፣ ጠፈር ላይ እንደሚወጡ እርግጠኞች ናቸው። ለዛ ነው ገና ሳይሄዱ ገና መንኮራኩሯ ሳትተኮስ እዚህ ምድር ላይ ያንን ሁሉ ልምምድ የሚያደርጉት። ከዛ ልምምዳቸውን ከጨረሱ በኋላ ሲሄዱ ያንን ልብስ ለብሰው ነው የሚሄዱት። ያንን መመገብ ያለባቸውን ምግብ ይዘው ነው የሚሄዱት። ከዛ ጠፈር ላይ ማርስ ላይም ጨረቃ ላይም ሲሆኑ እዚህ የተለማመዱት ነገር ስለሆነ እዛ የሚያደርጉት ምንም የተዘበራረቀ ነገር አይመጣባቸውም። ኦልሬዲ ተለማምደውታል። ስለዚህ ልምምድ ማድረግ ካለብሽ ከመነሻሽ መድረሻሽን ካወቅሽ መነሻሽ ላይ ብዙ ልምምዶች ማድረግ አለብሽ። የመድረሻሽን አይነት እዛ ስትሆኚ መሆን የምትፈልጊውን መቀየር የምትፈልጊውን ማግኘት የምትፈልጊውን አይነት ልምምዶች እዚህ ታች እያለሽ መለማመድ አለብሽ። እነዛን ግን ልምምዶች ስታደርጊ እዚህ ጋር በጣም በምቾት በሆነ ነገር ላይ አይደለም የምታደርጊው። ብዙ መሰናክል ውጣ ውረድ አለ። ያ ሁሉ ውጣ ውረድ ግን ከፍ ብለሽ እስክትነሽ ድረስ ነው። ከዛ በኋላ ራሳቸው እየረገፉ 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 ይወድቃሉ። ጥንካሬ ነው የህይወት መረየን። የትኛውም በዓለማችን የምታያቸው ነገሮች ሁሉ ሲነሱ ከባድ ድምፅ ያሰማል። ትልቅ ኢነርጂ ይጨርሳሉ፣ ያወጣሉ። ተመልካቾቼ፣ ይህ ከልጄ ጋር የምጨዋወተው ጭውውት ለእናንተ እንደሚስማማችሁ ተስፋ አድርጋለሁ። በቀጣይ እስከምንገናኝ ድረስ ቸር እንሰንብት።